بيتامرس فلين بيت سبوق شخصنا شو النور داشو ألان بعدين ينوقعت أمي سلنا نامته يا الله شو بتوني تا سلمي أستلقى شو نعير لا كبابي أشين لغور بيت أشين بتشاسهم لا زبيبا غرمانة إيشو دعمو تلك كنتم يبريهون يا من تري في يلونا التوكم يهند مياكل اندزيزا واندنيا تستعجل سلام سلام دينا شودي شانا لي بيت سوي زارم ليت فالو يمزنانيا فيديو تمام لشالو ادي سونا شو سبسكرايب مارك بيت سوي اندي تونو اندي يوم فيديو لايك ومارك ولا شنو من جمر يزاري فيديو ان يم جمرو بمي جرم يسرق بروجرام نو اسكيم فيديو ان مالكات انجري بعد ما باي لاي عالكا تكم تون لا شو من اندمي درك انجري فتاري وكو من كوي من دون ما يعرف كذا، أنت زينة ثم بحال هذا، كبارنا، كم هذا؟ ما يكون من دونه، دم سلام أقولاتنا، رجعني ثمن لسوتني. وي بال ميكر منو اندزي ماينت بال الله ميكر منو بعد بابا يقولون نعكر خطر الرجع بوالا نو مارس نو ميكبا نو أنتن نو نعكرو هالكم بانيو سووا دمائت سفوا لو كمال من دمائت دونا كاتا فيديو يمي خونو لبرتان شوتشنو برتان شوتش برسن نانسا أكما أشنن أنوك موت كوب بس لمن النزال كوا بتام عقاطع ميونون يماي سرير شنفة جزء فويسون تتك ميونا برنا بزوس وجه دبراتشوا يا مارينيا وشات مسا أي يا مارينيا يتك كل مارينيا وانت سلونا نوندزي عند نسوا مارينيا وبزي من جا كان نعاقر ما تشان لوني سو نتيم لك كارد لم يانجزي واو أزكي موت شيء برن ديت ديت نوا ديت نعاقرول لمن نعاقرين كرتو يا وجد لو نعلو هوتنا لك جن راسي موتشي عالكونجي يالله بنينو لجينا نجري ينا جريني راسي بكونشرا بكونشرا زياني ماتيا اوكي أنا أنا مستشي لكل حال اسكي مركو لكن يوغن مجمرة دس بلوني علش مساقنا الله أنت نمو مساقنا الله اسكي سون مركو بدن بارك لسا چاچين اسغابي رستلن آمين الناس ياسو بلن اندا سو بلن عملاك ياسو بلن لاشتو آمين هاي زوشي ياو من دنو عمارن ياو نونجي اندم تايو تزيغا انغتو لاي تاقورتو على مالك نو اندريس لاغينيو دس بلوني علش هاي زو مساقنا الله اشي نور لنجيني ولكنك تجد انك تجد انك
ድድህ ይርገፍ ጥርሱ እንደሆነ አንዴ ቦታውን ከለቀቀ ቆይቷል ፈገግታውን እንጠብቃለን ባቢ ስፔሻሊቲ የጥርስ ህክምና ክሊኒክ ከየት ነው የሚመጡት እንደዚህ አይነት ሰዎች ኢቢኤሶች አልተቻሉም የሚያዝናኑ ፕሮግራሞችን እየሰሩልን ናቸው ለማንኛውም እነዚህን ቪዲዮዎች እንመልከት ትሬንድ በቃ ትሬንድ ይላል እንደዚህ ነው መቅዲ በተለይ በቃ አንደኛ ይሄ ሙዚቃ በቃ ቫይራል ሆኗል እንደገና ነው ተወዳጅነት ነው ያገኘው ዋው ደስ ይላል ከዚሁ ጋር ተያይዞ ከቅርብ ጊዜ ወዲህ በኢቢኤስ እያዝናናች ነው ያለችው መቅደስ ደበሳይ ተሞሸረች መልካም ጋብቻ ብለናል Somebody come and look at this ያው ሷ በሽተኛና ቀውስ ስለሆነች ታሳዝነኛለች ቀውሳት በይ አንዴ ካሜራውን አጥፍ የካኝው እስቲ ነው ደስ የሚለኝ እዚህ ጋር እዚህ ጋር ስለ እብድነት ስለ ጭንቀት ምን አመጣ ያሳለፍነውን ችግር አይተው ሰዎች እኮ ከኛ እንዲማሩ I'm here to tell you right now we don't care we don't care ለማስተማር ነው እንጂ መጣነው እዚህ ጋር ስለ ጤነኝነት ልናወራ እኮ አይደለም አይደል እንዴ መጣነው እመኝ በቃ ኳንቺ እኮ ቀውስ ነሽ በሽተኛ ነሽ እመኝ ሲሚሴቲዮ ስለ ቀውስ ስለ ጤነኝነት ስለ በሽታ አታውሪ ማራተ ለምን ነገር ላይ ተቀበይ እመኝና በቃ በሽተኛ ነሽ ወቂ we need to stay away from these niggas አው ወንድ ቢሄድ ወንድ ይመጣል ዋናው ጤነኛና ወጣት ሆኖ መገኘት ነው ወይግን ከየት ነው የሚያመጧቸው እነዚህ ሰዎች? ቺ ዘቢባ ግርማና ኢሱ ደግሞ ትልቅ ቅልጥም የበሬውን የምንትል ፍየሉን አይታወቅም ይሄን የሚያክል እንደዚህ ይዘው አንደኛዋ ታስጠጋላቸዋለች እንደዚህ አይነት አበላላል ግን ኢትዮጵያኖች ነን ግን ያውን በጾም ጾም እኮ ነው አሁን ህዝቡ እየጾመ ነው ግን መስቀል አንጠልጥለው የሚለምኑ በኦርቶዶክስ ነው ዞር ብለው ግን ቅልጥም ይበላል ያውም ህዝብ እያየ ትልቅ ቅልጥም እግር የሚያክል ያን ይዘው እንዲየነጩ ከዛ ስጋው ነጭቶ ለሚስትዮዋ ለተበላዲሷ ወገር ፍሬም ሲከታይታችሁታ እንዲህ አይነት ወራዳ በሻ ነው እየገጠመኛል እነዚህ ከልመና ጣቢያቸው ማባረረልም ዘቢባ ዘፍነሽብኝ ኢሱ ምትባል ለማኝ አቁም ዘቢባ ምናምን ከድር ዘቢባ አህመድ ዘቢባ ምናምን ግርማ አቁም ያንቺ ለማኝ ስታፕ ቤጊንግ ትንሽ ታዋቂነት ታገኛለ ቲክቶክ ላይ እንደምንማር አለባቸው መቀመጫን ተወዘውጃለሽ ታዋቂነት ስታገኝ መቀመጫዋን አሰረታ ይወዘወዘ ለማንኛውም ግን እዚህ ጋር የሰሩት ስራ ስህተት ቢሆንም እና የሚበረታታ ባይሆንም ግን ነገር ግን በብዙ በጎ አድራጎቶች ሰሞኑን እያየናቸው ነው እና ደግሞ በድጋሚ የመልስ ፕሮግራም ተደርጎ ይሄን ፕሮግራም አይተናል እስኪ እንመልከት ቤተመረፍ ሁሌ ቤተሰቦቻችን ናችሁ እንወዳችኋለን ባገኘነው አጋጣሚ ስለናንተ ያላችሁ ከዛ ከሚያስፈልጋችሁ ሰዎች ጋር አብሮ ያከበሩ ነው በበጎ አድራጎትም በጣም እየተሳተፉ ያ ነገር በጣም ደስ ይላል ምክንያቱም ፍቅር እገዛና ትልቅ ተስፋ የሚያስፈልገው ቤተሰብ ነው ያለን እዚህ እንወዳችኋለን እኛም ደግሞ ከናንተ ጋር ቆንጆ የመልስ ፕሮግራም እያሳለፈን ስለሆነ በጣም ደስ ብሎናል የሰርጋችንን እድሜ እያሳጠራችሁት ነው እንግዲህ ከዚህ በኋላ እናመሰግናለን በጣም እሺ እኛም እናመሰግናለን
ለማንኛውም በጓራጎቱን ቀጥሉበት እና እንኳን ደስ አላችሁ ማለት እንፈልጋለን። ይሄ አሁን ወንድማችን አሁን ምንድነው አሁን ያው እስቲ በኢየሱስ እኔ ምንድነው ማድረግ ያለብኝ? የት ነው መሄድ ያለብኝ? ሀገሩ በሙላ ቆኛል አሁንማ ሲያነሱኝ ይላሉ ከጧት እስከ ማታ ሳይቀሩ እማማ በቃሉ ነሽ እማማ እማማ እንደኖት እስቲ ትንሽ ልበላ አጫውቶት ዝማርን ክርስቶስ ዝማርን ክርስቶስ ዝማርን ክርስቶስ ዝማርን ክርስቶስ ጻን ይያሉ የነበር ምኞት ለሰዎች ስነግራቸው ያሹፋሉ ቅብጠት ለሞር ምንድነው የምትሰራው ሲመለከቱኝ ያሳክቸው ይሉኛል አርጎ ነው መተት አቤት እንደም ከናንተ ቆስታ መጣው ስማ ያውል ምን ሆነ ነው ጀመረ በሽታው ወዳለው ብር ታዋቂ ነኝ ራፐር ወጥቼ ከሰፈር ተቆጣጥርኳ ገር አይ ዛሬ ቀን የዳርስከ ዳር አለ ለዙፋኔ ወንበር አናባስ ነው እንግዲህ ቤቴ ነው ሸገር ከፈለክ ችግር ሰጣሉ ምክር ከበደ ገብስ ያገብስ ልጅ በሶ በሻሻም ተፈምሷል ሀገርም ተመርቷል አኔ ደግሞ ከሸገር ሆኛሉ ፌመስ ራፐር ከረታ አንደኛ ቤተሰብ ሌላ ጊዜ ደግሞ አካባቢው ሶት በጣፍታል አረ ተው ብያለሁ ተው ጆኒ ቶፕ ከዚህ ቪዲዮ በኋላ ወደ ህንድ ሚዲየም ጉዞ ሰርሽዋለሁ እናንተም ይህን ቪዲዮ አይታችሁ ወይ አትሄዱ ወይ ሄዳችሁ በራብታል ቆታላችሁ ጀመረ ይላል ከተፈሰገው የህንድ ቻፓቲ ላል አቦካክ ተጠላል አባቲ ጨፍጨፍ እግሩን ታጥቦን ግን ከታጠበ የባሶ መጣል ጂሰስ አረ ኢትዮጵያ ሬስቶራንቶች ግደሉኝ በበርበሬ ቦታ ሸክሎ ይሻላል በማር ቦታ ብርጭቆ ይሻላል አረ ፍሬንዱን ያደረገ ነው ወጥ ውስጥ እየታጠበ ነው ይላል አረ በስማ መቼም ህንዱስ በየቦታው ወሽሩም ነው እሺ አንተስ በመንገድ ፉድ አው አረ በስማ ከላይ አንዱ እየሸና ነው አረ ጀሶን ብናጫውት ይሻላል አርፈን አገራችን አልሄድም ይሄ ይከብዳል ይሄ ትክክለኛ በሚመገቡት ምግብ ላይ እንደዚህ አይነት ስራት ካለ በጣም ከባድ ነው ሄሎ የኔ ጌታ አስታወሱኝ ባለፈው እህቴ የምታፈቅረው ልጅ ላይ መስተፋቅር አሰሩልኝ አልኩት ልጅ ነኝ በርሶ መጀን አባብዬ አዎ እንዴ ልጁን እኮ አገኘሁት አረ እንደውም ከፊት ለፊቴ ቁጭ ብሎ ቡና እየጠጣ ነው አዎ የሰጡኝንም ቅባት ተቀብቻለሁ አባብዬ አሃ እጁን ልንካው እሺ እሺ አባብዬ እሺ አረ ለቪዲዮ ነው እናቴ አይው ለቪዲዮ አየር ላይ ተረዳው ግን ለማንኛውም እንደዚህ የተመታችሁ የፍራንክ እየሰራችሁ የምታዝናኑ ልጆች በጣም እናመሰግናለን ቀጥሉበት ነገር ግን በጣም አትዳፈሩ ምክንያቱም በጣም ሊጎዳችሁም ይችላሉ የዛሬው ቪዲዮ ይህን ይመስል ነበር ዘናፈታ እንዳላችሁ ተስፋ አድርጋለሁ በሌላ የመዝናኛ ቪዲዮ እስክመለስ ሰብስክራይብ አድርጉ ይመቻችሁ ፒስ